ሞስ ይባላል ወይ ከቀንዳሞን መልሳ ቀበሌ። እኛ ያላወቅነውን ነገር እውቅና ለመስጠት ግንዛቤ ለማስጨበጥ ከዛ በመቀጠል ያው እኛ ከስተት ውስጥ እንዳንገባ አዋጁን እያረቀቁ በማውጣት በጣም አሪፍ ስልጣና ነው የብዬን የምወስደው። ግንዛቤ እየጨበጥነ ሲንሄድ ህጉን በረቀቀ ቁጥር የአዋጅ ቁጥሩን ሳንስት እያዝነ እንድነድ እኔ በዚህ ቢቀጥል ወረዳችን ብዙ ለውጥ እናገኛለን የሚል ሀሳብ ነው ያለው። በቀበሌ ፍትህ ማግኘቱ ወረዳ መጥቶ የደንብ ጸሐፊ፣ ትራንስፖርት፣ ያልጋ የተለያዩ ቁርሶችን ምናምን የሚያወጣትን ወጭ ቢያንስ አሁን ህጋችን እያረቀቀ ቀደም ሲል ቢያንስ ከ1500 በላይ የለ ነበረ። ግን አሁን ተንቀሳቃሽ ንብረት እስከ 25000፣ የማይንቀሳቀስ ንብረት እስከ 15000 እያከራከረ ነው። በዚያ መሰረት ገንዘቡን እዚያው ቤቱ ላይ ቁጭ ብሎ ሳይወጣ ሳይወርድ ፍትህ ማግኘት ችሏል ህብረተሰባችን። ሳጅን ውድነ ታፈረ እባላለሁ፣ የዘለቃ ቀጠና አስተባባሪ ነው። ይሄ ስልጠና ፍትህ ማሻሻያ ኮሚቴው የሚሰጠው ወይም ደግሞ ለማህበራዊ ፍርድ ቤትና እንዲሁም ለእኛ የሚሰጠን ጥቅም ምንድን ነው? በቀበሌ ላይ ስንሰራ ወይም ሲሰሩ እነዚህ ግለሰቦች ባለ ጉዳይ ሲመጣ ፍትህ ፈልጎ እስከመጣ ድረስ እንዳይጉላላ ቅድሚያ ለማን መሰጠት አለበት የሚለውን ይህንን ባጭሩ ለመስጠት ነው። በፍትሐብሔር ኬዞች የባልና ሚስት የመሬት ከሆነ በማህበራዊ ፍርድ ቤት መታየት አይችልም። በገንዘብ ነገር ከሆኑ እና ጥቃቅን በዚያው ላይ ቀበሌ ላይ የሚፈቱ ፍትሐብሔር ነገሮች ከሆኑ ከዚያው ላይ መፍትሄ ይሰጣል። ከህግ አንጻር ተሳስተው እነሱም ካልሆነ ቦታ ላይ ገብተው በህግ እንዳይጠየቁ እንዲሆንና ስራቸውን መሰረት አድርገው እንዲሰሩ የሚጠቅም ትምህርት ነው ዛሬ እየተሰጠን ያለ። ማህበረሰቡ ራሱን አውቆ ከነዚህ ግለሰቦች ምን ማግኘት አለብኝ፣ ምን ማግኘት ይችላል፣ እነዚህን ጥያቄዎች ብጠይቅ በእነዚህ ግለሰቦች ልዳኝ ይችላል ወይ ብሎ አመኔታ ይጥላል። በሁለተኛ ደረጃ ወዲያውኑ ከቀበሌው ላይ መፍትሄ የሚያገኙትን ጉዳይ ደግሞ ከዚያው ላይ መፍትሄ አግኝቶ ወደ ቤታቸው እንዲመለሱ፣ ለምሳሌ ከቀበሌ ላይ በማህበራዊ ፍርድ ቤት ተካፍ ያለበትን ነገር ወደ ወረዳ ቢመጡ አንደኛ በጉልበት ሁለተኛ በገንዘብና በተለያዩ ነገሮች ሊጎዱ ስለሚችሉ ከዚያው ላይ ግን ወዲያውኑ ባጭሩ መፍትሄ እንዲያገኙ አንደኛ እነዚህ ግለሰቦችን እኛን ጨምሮ ለማህበረሰቡ ይህን ትምህርት እንሰጣለን። ከመጉላላት ባጭሩ ይድናሉ ማለት ነው። ማንኛውም ማህበረሰብ ወንጀል ሊፈጽም ይችላል፣ አውቆም ሆነ ሳያውቅ ማለት ነው። እነዚህ ግለሰቦች እዚያው ላይ እርምት ከተሰጡ ወይም ደግሞ ከቀበሌው ላይ የሆነ የተለያየ ስህተቶች ሊሰሩ ይችላሉ። በዚያን ሰዓት እኛ ድጋፍ እናደርግላቸዋለን። ሲደመር ደግሞ ከአቅም በላይ የሆነ ነገር አንዳንድ እዚህ አልቀርብም የሚሉ ወጣ ያሉ ካለማወቅ የተነሳ እምቢ የሚሉ አሉ። እነዚያን ቀረብ አድርገን እኛ መክረን ወደ እነሱ ቀርበው የህግ ፍትህ እንዲያገኙ እናደርጋለን። ማንኛውም ማህበረሰብ ወንጀል ሊፈጽም ይችላል፣ አውቆም ሆነ ሳያውቅ ማለት ነው። እነዚህ ግለሰቦች እዚያው ላይ እርምት ከተሰጡ ወይም ደግሞ የተጎዳው አካል በጎጆ ላይ እርምጃ ተወስዶበት ያን ማግኘት የሚገባውን ነገር ካገኘ፣ አጥፊዎች ደግሞ እርምጃ ከተወሰደባቸው ወንጀል ሌላው እንዳይሰራ እነዚህ ግለሰቦች ከማንኛውም መጥፎ ድርጊት እንዲቆጠቡ ይሆናል። አዋጅ አንደኛ በየጊዜው በየሶስት ወር የሚሆን እንዳስፈላጊነቱ በተልተሎ ስልጠና ቢሰጥ ለህብረተሰቡ እኛም ወርደን ሳንሰለች ወይም ደግሞ ሳንረሳው እናስተምራቸዋለን፣ ያስተምራሉ። ማንኛውም ህብረተሰብ ከዚያ ድርጊት ከወንጀሉ እንዳይገባ ቀድሞ መከላከል ለመስጠት ይጠቅማል ብዬ አስባለሁ። በአንተ ላይ ቢተው እባላለሁ፣ የደንበጫ ወረዳ አቃቂ ጽህፈት ቤት ኃላፊ ነኝ። የቀበሌ የማህበራዊ ፍርድ ሸንጎ ዋና አላማው የቀበሌውን ማህበረሰብ በያለበት አካባቢ ማህበራዊ መስተጋብሩን በጠበቀ መልኩ በያለበት አካባቢ በወጉ በባህሉና በደንቡ ችግሮችን በዛው መፍታት ሲሆን፣ በዚህ በተጨማሪ ደግሞ ከረጅም የጉዞ መደበኛው ፍርድ ቤት ላይ ከመምጣት ታድጎ በዛው በአካባቢ ወግና ባህል እርቆችን እንዲፈጽም ለማድረግ የተቋቋመ ተቋም ነው። የማህበራዊ ፍርድ ሸንጎ መቋቋሙ በየአካባቢው ያለው ጠቀሜታ አንደኛ ማህበረሰቡ ከረጅም ጉዞ ተቆጥቦ ባለበት አካባቢ አገልግሎቱን እንዲያገኝ ያደርጋል። በሁለተኛ ደረጃ ደግሞ ሰው መታረቅ በሚችልበት አግባብ በዛው በሽማግሌ በአባቶች ሽምግልና እየገባ በዛው በአካባቢ ወግና ባህል እንዲጨርስ ይደረጋል። መደበኛው ፍርድ ቤት ላይ ቢመጣ አንደኛ ኢኮኖሚካሊ ተጎጂ ይሆናል። ለትራንስፖርት የሚያወጣው ወጪ አለ። እዚሁ ከሩቅ ቦታ የመጡት ደግሞ ያራሉ፣ ያልጋ ሌላ ነገር ያወጣሉ እና ይህንን መቀነስ ይቻላል። ይህ በመሆኑ ደግሞ ከዋናው ጉዞ የሚለያቸውና የማህበራዊ ፍርድ ቤት ደግሞ ከዛው በአካባቢ ወግና ባህል ግልግል ፈጽሞ
ጉዳያቸውን በዛው እንዲያከናውኑ ስለሚያደርግ ዋና ጠቀሜታው ይሄ ነው። በአካባቢያቸው ወግ እዛው ሲጨርሱ ወደ ነበሩበት ርቅ ኑሮ ሰላም ተመልሰው አለ ግጭት አለ ተንኮል ኑሯቸውን መቀጠል ይችላሉ። መደበኛው ተሆነ የአሸናፊነትና የተሸናፊነት ጉዳይን ስለሚያመጣ ለወደፊትም የአካባቢውን ባህልና ወግ በሚያዛባ መልኩ ጥላቻን እየቀጠለ ስለሚሄድ ይህንንም ከፍተኛ የሆነ ጥቅም ይሰጠናል። የማህበራዊ ፍርድ ሸንጎ ዳኞች በእነሱ ስልጣን የሚፈቷቸው በፍትሐብሔር ጉዳይ ገንዘብ ነክ በሆነ ማለት ነው በሚንቀሳቀስ እስከ 150 ሺህ ብር በማይንቀሳቀስ እስከ 25 ሺህ ብር ያከራክራሉ። ነገር ግን ቅድም እንዳልኩት በዋናነት ይህን ክርክር እንዲቀጥሉ ሳይሆን በአካባቢ ወግ እያሸማገሉ እርቅ እንዲፈጽሙ ማድረግ ነው። ነገር ግን ሊታረቅ የማይችሉ ማህበረሰቦች ሲገጥሟቸው በእነሱን በሚገባቸው ቋንቋ እነሱን በሚረዱት ሁኔታ የእኛን ድጋፍ ክትትል ስልጠና እኛም እየተከታተል እየሰጠናቸው ይህንን እኛ ሳንለያቸው ውሳኔ እየሰጡ ያ ውሳኔ ደግሞ ያን ማህበረሰብ የማያረከው ያን ባለጉዳይ የማያረከው ከሆነ በሰበር ወረዳ ፍርድ ቤት መጥቶ እንዲከራከር ያደርጋልና የእነሱ ስልጣን እስከዚህ ድረስ ነው። በወንጀል ደግሞ ቀለላል የሚባሉ እሸት መቀንጠፍ፣ ጥፊ፣ የሎች የመሳሰሉትንና የአካባቢውን ወግና ደንብ የሚጥፉ ወንጀሎች ሲፈጸሙ በእነዚያ ጉዳዮች ላይ ያከራክራሉ። በዛ በተሰጣቸው ስልጣንም የጉልበት ስራ እንዲሰሩ ያደርጋሉ። እስከ 100 ብር፣ እስከ 50 ብር፣ እስከ 10 ብር እና የመጨረሻ ጣሪያው ደግሞ ከፍተኛው እስከ 300 ብር ድረስ በሚደርስ ቅጣት እየቀጡ ውሳኔውን ያስፈጽማሉ። አልፈጸም ሲል ደግሞ ወደ ወረዳው ፍርድ ቤት በአካባቢው ፖሊስ አማካኝነት መጥተው በእኛ በኩል ተገቢው ክስ ተመስርቶባቸው ያን ውሳኔ እንዲፈጽሙ ይደረጋል።